በግንባታ ሂደት ላይ የሚገኙ ስድስት የአውሮፕላን ማረፊያዎች በእቅድ ዘመኑ አገልግሎት መስጠት ይጀምራሉ ተባለ በግንባታ ሂደት ላይ የሚገኙ ስድስት የአውሮፕላን ማረፊያዎች በቀጣዮቹ አምስት ዓመታት ተጠናቀው አገልግሎት መስጠት እንደሚጀምሩ የኢትዮጵያ ኤርፖርቶች ድርጅት አስታውቋል የድርጅቱ የኮሚኒኬሽን ዳይሬክተር አቶ ወንድሙ ተክሉ እንደተናገሩት የሐዋሳ የጂንካ ሰመራ ደንቢዶሎ፣ ሮቤ እና ሽሬ በአምስት ዓመት ውስጥ ተጠናቀው አገልግሎት መስጠት ይጀምራሉ በተጨማሪም የቦሌ ዓለም አቀፍ አውሮፕላን ማረፊያ ግንባታ በሁለተኛ ከፍተኛው ዘመን እንደሚጠናቀቅ ተናግረዋል አያይዘውም የነቀምት አውሮፕላን ማረፊያ ግንባታ እንደሚጀምርም ነው የገለጹት 15 በመቶ የደረሰው የቦሌ ዓለም አቀፍ አውሮፕላን ማረፊያ የማስፋፊያ ፕሮጀክት ግንባታ በሶስት ዓመት ጊዜ ውስጥ ይጠናቀቃል ነው ያሉት በአጠቃላይ የተጀመሩት የአውሮፕላን ማረፊያ ግንባታዎች ሲጠናቀቁ የቱሪዝም የንግድ የኢንቨስትመንት ና የትራንስፖርት አገልግሎት በማፋጠር ረገድ የሚኖራቸው ሚና ከፍተኛ ነው ማለታቸውን ብስራት መለስ ዘግቧል።